ጤና ይስጥልኝ የተከበራችሁ የኮኸብ ሚዲያ ተከታታዮቻችን ለዕለቱ ያልናቸውን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን ጀነራል ጻድቃን ገብረትንሳይ የትግራይ መንግስት ከአብይ አህመድ መንግስት ጋር እንጂ ከኤርትራም ሆነ ከአማራ ኃይሎች ጋር ስምምነት እንዳላደረገ ተናገሩ። ጀነራሉ የትግራይ ሰራዊት ከደብረ ብርሃን የተመለሰበት ዋነኛ ምክንያትንም ይፋ አድርጓል። በዝርዝር እናሰማቸዋለን። የብልጽግና ፓርቲ አባላት የአብይ አህመድን እንጂ የራሳቸው ፖለቲካዊ እሳቤ ማራመድ እንደማይችሉ አብይ አህመድ ለዮሐንስ ቧያለው በሰጠው ምላሽ ተናገረ። አስፈላጊውን ቪዛና የአየር ትኬት ይዘው ወደ ውጭ ሀገራት ለመጓዝ የተዘጋጁ ዜጎች ቦሌ አየር ማረፊያ ላይ ገንዘብ እየተጠየቁ ነው አሉ። አብይ አህመድ የዜጎች የራስን እድል በራስ የማስተዳደር ትግልን እንደመከነ ኦብነግ አስተወቀ። ኢትዮጵያ አሁን የገጠማት የኢኮኖሚ ውድቀት ከሶሪያና ሊቢያ ተርታ እንድትሰለፍ እንዳደረጋት ተገልጿል። የነዚህና ሌሎች ዜናዎችን ዝርዝርና ሰማቻለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩም ኮዲዮ ጋብዘናል። መልካም ቆይታ። የትግራይ መንግስት ከአብይ አህመድ ጋር እንጂ ከኤርትራም ሆነ ከአማራ ኃይሎች ጋር ስምምነት እንዳላደረገ ጀነራል ጻድቃን ገብረትንሳኤ ተናግረዋል። ከትግራይው ጦርነት በፊት የነበራቸውን የሞቀ የአሜሪካ ኑሮ ወደ ጎን በመተው ለትግራይና ለህዝባቸው በመዋደቅና ከጠላት ጋር በመተናነቅ የሚታወቁት ሌተናንት ጀነራል ጻድቃን ገብረትንሳኤ ባለፉት ሳምንታት ስለተካሄደው የሰብአዊ እርዳታ ስምምነት አስመልክተው አስተያየታቸውን ሰጥቷል። በዚህም የትግራይ መንግስትም ሆነ ሰራዊት ከአብይ አህመድ መንግስት ጋር እንጂ ከኤርትራው ኢሳያስ አፈወርቂ ጋርም ሆነ ከአማራ ታጣቂ ኃይሎች ጋር የተደረገ ስምምነት እንደሌለ ገልጿል። ጀነራል ጻድቃን የትግራይ ሰራዊት ከደብረ ብርሃን የተመለሰበት ዋነኛ ምክንያትና የደረሰባቸውን ዛቻና ማስፈራሪያ በማስመልከትም ተናግረዋል። ከቀናት በፊት በመቀለ ከተማ አክሱም ሆቴል አራት ቀናት የፈጀ የአመራር ስልጠና በተሰጠበት መድረክ ከፍተኛ የአመራር ልምዳቸውን ለማጋራት በመድረኩ ጀነራል ጻድቃን ገብረትንሳኤ፣ ጀነራል ተክለ ብርሃን ወልደ አረጋይ፣ ዶክተር ሙልጌታ ጫልቱና ዶክተር ቢንያም ተወልደ ተገኝተው ነበር። እዚሁ መድረክ ላይ ነው ጀነራል ጻድቃን ገብረትንሳኤ የትግራይ ሰራዊት ወደ አዲስ አበባ እንዳይገባ አሜሪካ ቀጣትን ያዘለ እርምጃ እንደምትወስድብን አስፈራርታን ነበር ያሉት። ከዚህም ባለፈ የኦሮሞ ፖለቲከኞችም የትግል አጋራቸው የትግራይ ሰራዊት ወደ መዲናዋ አዲስ አበባ እንዲገባ ፍላጎት እንዳልነበራቸውም ሌተናንት ጀነራሉ በመድረኩ ተናግሯል። ጀነራል ጻድቃን ገብረትንሳኤ የትግራይ ሰራዊት ወደ ግዛቱ በተመለሰ በሳምንቱ ዘ ቴሌግራፍ በተባለ ድረገጽ ላይ ባሰፈሩት ሰፊ የግላቸው ትንተና ላይ የትግራይ ሰራዊት ከመዲናዋ ጫፍ የተመለሰው በዋነኝነት ፖለቲካዊና ዲፕሎማሲያዊ ትግሉ በመቀዛቀዙና ወታደራዊ እርምጃው ብቻ በድል የታጀበ ነበረ ነው ማለታቸው አይዘነጋም። ተቆርቋሪ መሳይዋ አሜሪካም የአፍሪካ ቀንድ የበላይነቷን ለማስጠበቅ በትግራይ ወታደራዊና ፖለቲካዊ አመራሮች ላይ ያሳደረችው ጫና ቀላል አልነበረም። አብይ አህመድ በወቅቱ የሸመታቸው ድሮኖችም ለትግራይ ሰራዊት ማፈግፈግ ዋነኛ ምክንያት ባይሆኑም እንኳን የሰራዊቱን ጉዞ በማደናቀፍ ከፍተኛ ሚና እንደነበራቸውም ጀነራል ጻድቃን ገልጾ ነበር። ፖለቲካችንና ዲፕሎማሲያችን ከወታደራዊ ድላችን ጋር እኩል ባለመጓዙ ትግላችን ተደናቅፏል የሚሉት ጀነራል ጻድቃን ገብረትንሳኤ አሁን ላይም ቢሆን ከኢትዮጵያ መንግስት እንጂ ከኤርትራው ኢሳያስ አፈወርቂ ጋርም ሆነ ከአማራ ታጣቂ ኃይሎች ጋር ለሰባዊነት ሲባል የተደረገ ጊዜያዊ የተኩስ አቁም ስምምነት እንደሌለም አስመረውበታል። የብልጽግና ፓርቲ አባላት የአብይ አህመድን እንጂ ራሳቸው ፖለቲካዊ እሳቤ ማራመድ እንደማይችሉ ተገልጿል። አብይ አህመድ ይህንን ያለው ለዮሐንስ ቧያለው በሰጠው ምላሽ ሲሆን የብልጽግና ፓርቲ ማንኛውም አባል የፓርቲውን እንጂ የራሱን ፖለቲካዊ እሳቤ ማራመድ እንደማይችልም ተናግሯል። አንዳንድ የብልጽግና አባላት ከብልጽግና ሲባረሩ የዩቲዩብ አክቲቪስቶች እየሆኑ ነው በማለት የተናገረው አብይ አህመድ ጽግና ፓርቲን በተመለከተ በዩቲዩብም ሆነ በፌስቡክ የተለያዩ ሐሳቦችን ለማንሸራሸር ከብልጽግና ፍቃድ ማግኘት እንዳለባቸውና ማንኛውም አባል የሚፈልገውን ሐሳብ ማንሸራሸር እንደማይችልና ሊቀጣና በሕግ ሊያስጠይቀው እንደሚችልም ተናግሯል። ይህ በዮሐንስ ቧያለው ላይ ያነጣጠረው የአብይ አህመድ ንግግር ከሚታወቀው የፓርቲ ፖለቲካ እሳቤና ሳይንሳዊ ፖለቲካ ህልዮት
እርስ በርስ የሚጣረስ ስለመሆኑ የዘርፉ ምሁራን እየገለጹ ይገኛሉ። አብይ አህመድ በከፍተኛው የስልጣን ደረጃ ላይ ለሚገኙ ካድሬዎች በሰጠው ስልጠና ላይ ባስቀመጠው ማብራሪያ መሰረት አንድ ሰው የብልጽግና ፓርቲ አባል የሚሆነው አብይ አህመድ በሚሰጠው የሽሞት ስጦታ እንጂ የራሱ የሆነ የፖለቲካ ዝንባሌና አላማ ኖሮት ስላለመሆኑ የሚያመላክት መሆኑን ተከትሎ አነጋጋሪ ሆኗል። የብልጽግና ማዕከላዊ ኮሚቴ አባል የነበረውና ከቅርብ ጊዜ ወዲህ እንደተገለለ የሚነገርለት ዮሐንስ ባያለው ብልጽግና የሌቦች ስብስብ እንደሆነ በአንድ የዩቲዩብ ቻናልና በማህበራዊ ትስስር ገጾች ላይ መናገሩን ተከትሎ ነው አብይ አህመድ ይህንን ንግግር ለማድረግ የተገደደው። ባዮች መበርካቶች ናቸው። አብይ አህመድ ከጊዜ ወደ ጊዜ ከብልጽግና አባላት ጋር እየተጋጨ ስለመምጣቱ በስፋት እየተነገረ ሲሆን በተለይም የማዕከላዊ ኮሚቴ አባል ከሆኑ የአማራ ተወላጆች ጋር ፍጥጫ ውስጥ እንደሚገኝም እየተገለጸ ነው። አስፈላጊውን ቪዛና የአየር ትኬት ይዘው ወደ ውጭ ሀገራት ለመጓዝ የተዘጋጁ ዜጎች በቦሌ ዓለም አቀፍ አየር ማረፊያ ላይ ገንዘብ እየተጠየቁ ስለመሆኑ ገልጿል። ቪዛና ትኬት ይዘን ቦሌ አየር ማረፊያ ስንደርስ ገንዘብ እየተጠየቅን ነው ያሉት እነዚህ ተጓዦች ተገቢውን ቪዛና የአየር ትኬት ይዘው ለውጭ ጉዞ ቦሌ አየር ማረፊያ ሲደርሱ እስከ 100 ሺህ የሚደርስ ብር እየተጠየቁ ስለመሆኑም ገልጿል። ከሰሞኑ በርካታ ግለሰቦች ተገቢውን ቪዛና የአየር ትኬት ይዘው ለውጭ ሀገር ጉዞ ቦሌ አየር ማረፊያ ሲደርሱ ከ50 ሺህ ብር እስከ 100 ሺህ ብር እየተጠየቁ እንደሆነ መረጃዎች ያመላክቱ ሲሆን አንዳንዶቹ ከሄዳችሁበት ላትመለሱ ትችላላችሁ እንደሚባሉና ሌሎች ደግሞ በሚስጥር ብር አምጡ እየተባሉ ገንዘብ እየከፈሉ እንደሚገኙ ተገልጿል። ይህ አይነት ግፍ እየተፈጸመባቸው ካሉት ዜጎች መካከለም የትግራይ ተወላጆች ግንባር ቀደም ተጠቃሽ ስለመሆናቸው ይገመታል። ከዚህ ቀደም የትግራይ ተወላጆች በኢትዮጵያ አየር መንገድ ማረፊያ ወደ ሌሎች ሀገር ለመጓዝ በሚያደርጉት ጥረት ከፍተኛ እንግልት ሲደርስባቸው እንደነበረ የሚታወቅ ሲሆን አሁን ላይ ተገቢውን ቪዛና የአየር ትኬት ይዘው ወደ ውጭ ሀገራት ለመጓዝ የተዘጋጁ ዜጎች በቦሌ ዓለም አቀፍ አየር ማረፊያ ላይ ሲደርሱ ከ50 ሺህ እስከ 100 ሺህ ብር እየተጠየቁ ይገኛሉ። በዚህ ዙሪያ ከኤርፖርቶች ድርጅት መረጃ ተጠይቆ ስለ ጉዳዩ ምንም አይነት መረጃ የለንም የሚል ምላሽ የተሰጠ ሲሆን ይህንን የሚያደርግ ሰራተኛ ካለ ተጠያቂ እናደርጋለን የሚል ምላሽ ተሰጥቷል። መሰል ግፍ እየደረሰባቸው ያሉ ዜጎች ግን እንዴት ቪዛ ሰጪው ኤምባሲ የፈቀደውን ላትመለስ ትችላለህ ተብሎ ሰው ከጉዞ ይታገዳል የሚል ጥያቄ እያንሸራሸሩ ይገኛሉ። በዚህ ምክንያት በርካታ ዜጎች ከትምህርት ከህክምናና ከሌሎች ጉዞዎች እየተስተጓጎሉ እንደሚገኙም መረጃዎች ያመላክታሉ። አብይ አህመድ የዜጎች የራስን እድል በራስ የማስተዳደር ትግልን እንዳመከነ ኦብነግ ገለጸ። የራስን እድል በራስ ለማስተዳደር ላለፉት 30 ዓመታት ያካሄድነው ትግል በአብይ አህመድ ቡድንና ግብረ አበሮቹ መክኖ ቀርቷል ሲል የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ገልጿል። የግንባሩ መስራችና ሊቀመንበር አቶ አብዱራህማን ማህዲ ከቢቢሲ ጋር በነበራቸው ቆይታ ግንባሩ ለበርካታ ዓመታት ያደረገው የትጥቅ ትግል ትቶ ሰላማዊ ትግል መንገድ ቢከተልም እንኳን ሁኔታው እንደተጠበቀው እንዳልሆነለት ገልጿል። የኢትዮጵያ መጻይ እድል በሚመለከቱት ሂደቶች ሁሉ የሶማሌ ህዝብን ወክለን በእያንዳንዱ የውሳኔ ሂደት ውስጥ መሳተፍ እንፈልጋለን ያሉት ሊቀመንበሩ የግንባሩ አላማም ሁሉም ኢትዮጵያውያን በሀገራቸው ውስጥ መብታቸው የሚያከብሩበት እንዲሆን መስራት ነው ሲሉ ገልጿል። ኢትዮጵያ ህብረ ብሔራዊ ሀገር ናት ያሉት አቶ አብዱራህማን አሁን ላይ ይህ ሁኔታ በመዘንጋቱ ምክንያት ብዙ ቁስል ያላት ሀገር እንድትሆን ተደርጋለች ሲሉም ገልጿል። በመሆኑም እኛ አሁን በሀገሪቱ ውስጥ ያለውን በርካታ ቁስል ለማባባስ ሳይሆን እሱን ለማከምና የድርሻችንን ለመወጣት ነው የምንሰራው ሲሉም አስተያየታቸውን ሰጥቷል። በምስራቃዊ የሀገሪቱ ክፍል የትጥቅ ትግል ሲያደርግ የቆየው የኦጋዴን ብሔራዊ ነጻነት ግንባር አብይ አህመድ ከአራት ዓመታት በፊት ወደ ስልጣን መምጣቱን ተከትሎ ወደ ሀገር ቤት ተመልሶ ሰላማዊ ትግል ለማካሄድ ግንባሩ እንደወሰነ ሊቀመንበሩ አስተውሷል። የአብይ አህመድ ቡድንና ግብረ አበሮቹ ስድስተኛው ሀገራዊ ምርጫ ሂደትን ጨምሮ ሁሉም ሰላማዊ ትግል ሂደቶችን በመጣሳቸው ምክንያትም ጥረታቸው መክኖ መቅረቱንም ገልጿል አቶ አብዱራህማን። በሳውዲ አረቢያ የሚገኙ ተጋሩ በብዛት የሚገኙባቸው ኢትዮጵያውያን ስደተኞች አሁንም ከፍተኛ ሰቆቃ ውስጥ እንደሚገኙ አስታውቋል።
በሳውዲ አረቢያ የሚገኙ ኤምባሲና ቆንስላ ጽፈት ቤቶችም የሚሰጡት አገልግሎት ያለውን የስደተኛ ቁጥር የሚመጥን እንዳልሆነ አስተያየት ሰጪዎች ተናግረዋል። የአብይ አህመድ መንግስት በሳውዲ አረቢያ የነበሩ ዕስረኞችና ሌሎች ዜጎች ከሳውዲ አረቢያ ለማስወጣት የጀመረው እንቅስቃሴ የሚደገፍ ቢሆንም እንኳን በሳምንት 3 ጊዜ በረራ በማድረግ የተጀመረው የማስመለስ ሂደት ካለው የስደተኛ ቁጥር አንጻር በቂ እንዳልሆነም እነዚሁ ዕስረኞች ገልጿል። በሳውዲ እስር ቤቶች የሚገኙ በብዛት ተጋሩ የሚገኙባቸው ኢትዮጵያውያን ስደተኞች አሁንም ሱቆቃቸው እንዳላበቃ ተናግረዋል። አስተያየታቸውን ለዶቼቬሌ የሰጡ ስደተኞች እንዳሉት በተለያዩ የሳውዲ እስር ቤቶች በቀን አንዴ ምግብ እየተሰጣቸው እጅግ ጠባብ በሆኑ ክፍሎች ውስጥ በእስር ቤት ውስጥ ከፍተኛ የሆነ ስቃይ እያሳለፉ ስለመሆናቸው ተናግረዋል። ይህ በእንዲህ እንዳለ በሶስት ቀናት እየተደረገ ባለ በረራ ወደ ኢትዮጵያ የገቡ የትግራይ ተወላጆች ወደ ትውልድ ቦታቸው መሄጃ መንገድ ስለሌላቸው አዲስ አበባ ውስጥ ከፍተኛ እንግልት ያጋጠማቸው ስለመሆኑም ተገልጿል። ውጭ ጉዳይ ሚኒስትር ቃል አቀባዩ ዲና ሙፍቲ የሳውዲ እስረኞች ወደ ኢትዮጵያ ይመለሳሉ በተባለበት ሰሞን የሳውዲ ተመላሽ የትግራይ ተወላጆች ወደ ትግራይ የሚላኩበት መንገድ ስለሌለ እዚሁ እናቆያቸዋለን ማለቱ የሚታወስ ነው። ኢትዮጵያ አሁን ላይ የገጠማት የኢኮኖሚ ውድቀት ከሶሪያና ሊቢያ ተርታ እንድትሰለፍ አድርጓታል ተባለ። ይህንን የገለጹት የዘርፉ ምሁራት ኢትዮጵያ ላለፉት 30 ዓመታት ያካበተችው የኢኮኖሚ ሀብት በጦርነት በመድቀቁ ከአንድ ወር በላይ የማይዘልቅ የውጭ ምንዛሬ ሀብት ብቻ ይዛ መቅረቷን ገልጿል። የአብይ አህመድ ቡድን ከተለያዩ ሀገራት ብድርና እርዳታ አገኛለሁ በማለት ተስፋ ቢያደርግም እንኳን የሁኔታዎች መለዋወጥ ተስፋውን እንዳጨለሙበትም ተገልጿል። የስልጣን መንበሩ ከተቆናጠጠበት ጊዜ አንስቶ በሁለንተናዊ መልኩ ህዝቡን ለመከራ የዳረገው የአብይ አህመድ መንግስት ሀገሪቱን በጦርነት ብቻ ሳይሆን በኢኮኖሚ ውድቀቷ ከነ ሊቢያና ሶሪያ ተርታ እንድትስተካከልና እንድትሰለፍ አድርጓታል ባይ ናቸው። በአሁን ወቅት የእያንዳንዱን ዜጋ በር ያንኳኳ ያለው የዋጋ ንረት ጣሪያ ነክቶ ዜጎች መሰረታዊ የሆኑ ነገሮች ለማግኘት አዳጋች እንደሆነባቸውና በ360 ዲግሪ ከበባና ክልከላ ውስጥ ካለው የትግራይ ህዝብ በተጨማሪ በየትኛውም የሀገሪቱ ክፍል በጦርነት እየታመሰ የሚገኘው ህዝብም በኑሮ ውድነት ተማሮ የመንግስት ያለህ በሚልበት ዘመን አብይ አህመድ የሚሰጠው ምላሽ መዋቅራዊ መፍትሄ ሳይሆን መቋጫ የሌለው ቀልድ ስለመሆኑም እነዚሁ ምሁራን ይገልጻሉ። ለኢኮኖሚው መዛነፍ እንደ ምክንያት የሚጠቀሰው ሀገሪቱ በጦርነቱ ሳቢያ ግብር መሰብሰብ አለመቻሏ ሲሆን የሀገሪቱ የግብርና ምርቶች የገበያ አቅርቦት ደካማ መሆንና ሀገሪቱ ወደ ውጭ የምትልከው ምርት ቀርቶ ኢትዮጵያ ወታደራዊ መሳሪያዎች ብቻ ከውጭ በማስገባት የንግድ ሚዛኑ እንዳይረጋጋ ለማድረግ የራሱ አስተዋጽኦ እንዳለው ነው የዘርፉ ባለሙያዎች የሚገልጹት። የአብይ አህመድ ቡድን ለ30 ዓመታት ሀገሪቱ ያካበተችውን ሀብት ሙሉ በትግራይ በጀመረውና ትግራይን በኢኮኖሚ ለማድቀቅ አላማ አንግቦ በጀመረው ጦርነት ላይ እንዳፈሰ ሰውና የኢትዮጵያ ኢኮኖሚ መተንበይ ወደማይቻልበት ደረጃ እንዳደረሰውም ተናግረዋል። ዛሬም ከትላንት ጥፋቱ ያልተማረው ይህ ቡድን ጦርነቱን እንዳዲስ ለማስቀጠል ፍላጎት ቢኖረውም እንኳን ያንን የሚሸከም ኢኮኖሚያዊ አቅም እንደሌለው ባለሙያዎች ያብራራሉ። የተወደዳችሁ ተከታታዮቻችን ለአሁን ያላችሁ ዜናዎች እዚህ ላይ አብቅተናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካሙን ተመኘን።